አባቴ ኮለኔ ስጦታዬ ኮነ ግጥም መጻፍ እችላለሁ ዜማም መድረስ እችላለሁ ያው ይሄንን ምለው ያው ሰው የተለያየን ነው የሚመስለው አልተለያየንም ያው እሱም ከአንዴም አራስቴም መጥቷል ወደ ጣሊያን አሁንም ራሱ ሊመጣ ነበር አባም እንደዛ ነው ነገራችን ላይ እሱም ጥሩ ነው ግን ሲናደድ በጣም ኃይለኛ ነው በሚያስደነግጥ ሁኔታ ሲመጣ ግድግዳ አድርጎ ወረደ ከራሱ አልፎ ለሰው የሚያስብ ልጅ ነው አምራትን ማቀው የዛሬ 18 አመት አካባቢ ነው እነሱ ጋር የደረሰው ምንድነው ዘመድ እንደሌለው ዘመድ ይሆናችሁ ታምራት ደስታ የሁሉም የኢትዮጵያዊ ዘመድ ነው በየቤቱ የገባ ልጅ ነውና አረ በፍጹም እሱ እንደዚህ አይነት ነገር አልደረሰበትም በ5 ደቂቃ ጠብቀኝ መልሼ አጣርቼ ደውላለሁ አልኩኝ ግን በውስጤ በጣም ረብሻ ይሰማኝ ነበር ምክንያቱም ዶክተር ነው ነገረኝ በጣም እየተንቀጠቀጥኩ ነበር መንዳት አቅቶኝ ነበር እንደምንም ብለን ጥግ ላይ ያደረስነውና የአርቲስት ታምራት ደስታ ሲልፈት ሲሰማ ከመጀመሪያው ሰዓት ጀምሮ በቦታው